አስራ 17ኛው የኢትዮጵያ አርብቶ አደሮች ቀን በዓል በደቡብ ብሔር ብሔረሰቦችና ህዝቦች ክልል በደቡብ ኦሞ ዞን ጅንካ ከተማ ተከብሯል። በዓሉ ያጋጠሙን ችግሮች ከህዝቡ ጋር እየፈታን ወደ ላቀ ከፍታ ለመሸጋገር ሀገራዊ ለውጥ በጀመርንበት ወቅት የሚከበር መሆኑ የተለየ ያደርጋል ያሉት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የአርብቶ አደሩን ችግር ለመፍታት በተደረጉ ጥረቶች አርብቶ አደሩ የልማትና የሰላም ተጠቃሚ እየሆነ መምጣቱን ገልጿል። በፌደራል ደረጃ የሰላም ሚኒስቴርና የፌደራል የልዩ ድጋፍ ቦርድ መቋቋሙን በመጠቆም በፌደራል ህዝብ ተወካዮች ምክር ቤት የአርብቶ አደር ጉዳዮችን የሚከታተል ቋሚ ኮሚቴ ተደራጅቶ በፌደራል አስፈጻሚ ደረጃ የሰላም ሚኒስቴር መስሪያ ቤትና የፌደራል የልዩ ድጋፍ ቦርድ በተጠናከረ መልኩ እንዲደራጅ ተደርጓል። በተመሳሳይ የኢትዮጵያ ሶማሌና የአፋር ክልሎች ራሳቸውን በራሳቸው የሚያስተዳድሩ የአርብቶ አደር ክልላዊ መንግስታት ሲሆኑ የደቡብና የኦሮሚያ አርብቶ አደሮችም በህገ መንግስቱ መሰረት በፌደራልና በክልሎቹ በራሳቸው ልዩ ድጋፍ ማድረግ የሚያስችል አደረጃጀትና አሰራር ዘርግተው ተግባራዊ እንቅስቃሴ በማድረግ ላይ ይገኛሉ። የህዝቡን አቅም በተሟላ መልኩ ለማንቀሳቀስ የሚያስችሉ ተቋማት አለመኖር የሚፈለገውን ያህል ውጤት ለማምጣት ባያስችልም ባለፉት አመታት በተከናወኑ ተፋሰስ መሰረት ያደረጉ ተከታታይ ተግባራት የትምህርትና ሌሎች መሰረተ ልማቶች ተጠቃሚነትን በማረጋገጥ ረገድ አበረታች ውጤት መገኘታቸውን ወይዘሮ ሙፈሪያት ገልጸዋል። የአርብቶ አደር ማህበረሰብ ልማት ፕሮጀክት በድምሩ ባለፉት 15 አመታት በ113 ወረዳዎች 452 ሚሊዮን የአሜሪካን ዶላር በመመደብ 728 የማህበራዊና ኢኮኖሚያዊ አገልግሎት የሚሰጡ ተቋማትን በመገንባት በሶማሌ፣ በአፋር፣ በኦሮሚያና በደቡብ ክልሎች ግብአት ተሟልቶላቸው አገልግሎት እንዲሰጡ በማድረግ 5,169,448 ህዝብ በላቀ ደረጃ ተጠቃሚ እንዲሆን ማድረግ ተችሏል። በበዓሉ ላይ በክብር እንግድነት የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን የአርብቶ አደሩ ልማትና ሰላም ለጠንካራ ኢትዮጵያ መሰረት መሆኑን ገልጸዋል። አቶ ደመቀ አርብቶ አደሩ ለሀገሪቱ ሰላም መጠበቅ ጉልህ አስተዋጽኦ ቢኖረውም በኋላ ቀርነት የማየት ችግሮች ነበሩ ያሉም ሲሆን መንግስት የአርብቶ አደሩን የአኗኗር ዘይቤ ለማሳደግ በትኩረት እንደሚሰራ ገልጸዋል። በቆላው አካባቢ የሚከናወኑ የልማት ስራዎች አርብቶ አደሩን ታሳቢ አድርገው እንደሚከናወኑ በመጠቆም ቆላማ የሀገሪቱ ክፍሎች በግልም ሆነ በመንግስት የሚከናወኑ ትላልቅ የልማትና የኢንቨስትመንት ስራዎች የአርብቶ አደሩን ይሁንታ ያገኙና የላቀ ተሳታፊነትና ተጠቃሚነት የሚያረጋግጡ መሆን እንዳለባቸውም በጽኑ ይታመናል። በየአካባቢዎቹ የተጀመሩም ሆነ ወደፊት የሚሰሩ የመንደር ማሰባሰብ ስራዎቻችንም ሆነ ሌሎች ፕሮግራሞች በዚህ አዲስ የለውጥ አስተሳሰብ ቅኝት ውስጥ የሚፈጸሙም መሆን ይገባቸዋል። በአርብቶ አደሩ አካባቢ የሚታዩ የሰላም ችግሮች ዘላቂ መፍትሄ ሊሰጣቸው እንደሚገባ የገለጹት ምክትል ጠቅላይ ሚኒስትሩ አርብቶ አደሩ ተጠቃሚነቱን እያረጋገጠ እንዲቀጥል መንግስት ውሃን ማዕከል አድርጎ እንደሚሰራ ተናግረዋል። በአርብቶ አደሩ አካባቢ የሚታሰበውን ግብ ለማሳካት ዋነኛ የርብር ማዕከላችን ውሃን መሰረት ያደረገ ይሆናል። ከሁለት ዓመታት በኋላ የሚካሄደውን የአርብቶ አደሮች ቀን በዓል እንዲያዘጋጅ የኦሮሚያ ክልል ተመርጧል። በዚህ ጉዳይ ላይ ተጨማሪ መረጃ ላይ ያደረሰ ሪፖርተራችን ኮሰን ብርሃኑ በቀጥታ መስመራችን ላይ ነው የሚገኘው። ኮሰን እንዴት ውለሃል? እንግዲህ እስቲ 17ኛው የአርብቶ አደር በዓል ሲከበር ቀደም ሲል በዜናችን የዳሰስናቸው ጉዳዮች አሉ። ከዛ ውጭ አጠቃላይ ያሉት ሁነቶችና አድባቦቹ የአከባበር ሁኔታው ምን ይመስላል የሚለው እንመልከት። አመሰግናለሁ አንተነህ። እንግዲህ ከ1991 ጀምሮ አርብቶ አደሩን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተጠቃሚነቱን ለማረጋገጥ ሲከበር የቆየው የኢትዮጵያ የአርብቶ አደሮች በዓል በዛሬው ዕለት እንግዲህ በደቡብ ኦሞ ዞን በጂንካ ከተማ ለ17ኛ ጊዜ ተከብሯል። በበዓሉም እንግዲህ የተለያዩ ከፌዴራልና ከክልል የመጡ ከፍተኛ የስራ ኃላፊዎችና ባለስልጣናት ተገኝተዋል። የተለያዩ ጠንከር ያሉ መልእክቶችም ተላልፈዋል። እንግዲህ የመጀመሪያውን ስናይ እይታ ወይም የምልከታ ጉዳዮች ላይ የተለያዩ ሰዎች የሚጋሩት ሆኖ ሀሳብ ሆኖ ያገኘሁት በተለይም የአርብቶ አደሩን ክፍል ከኋላ ቀርነት ጋር የማያያዝ ጉዳዮች አሉና እነዚህ ሊስተካከሉና ቅኝታችን ተስተካክሎ ልክ እንደ አንድ የኑሮ ዘይቤ
ልክ አርሶ አደሩ በሚታይበት አይነት ሊታዩ ይገባል የሚሉትን ተዳሰዋል። ከዚህ በተጨማሪ እንግዲህ ምክትል ጠቅላይ ሚኒስትር ደመቀ አቶ ደመቀ መኮንን የተለያዩ መልእክቶችን አስተላልፈዋል። አሁን በዜናው ላይ ከሰማናቸው በስተቀር ሶስት መሰረታዊ አንኳር ጉዳዮችን ለማየት ሞክራለሁ። የመጀመሪያው እንግዲህ ልክ አርብቶ አደሩን የምናይበትን እይታ ማስተካከል ነው። ሁለተኛው ውሃን ማዕከል ያደረጉ የመስኖ ስራዎችን በተለይም አሁን ካለው ለውጥ የአርብቶ አደሩን ክፍል ተጠቃሚ ለማድረግ በስፋት ሊሰራባቸው የሚገባ ጉዳዮች እንደሆኑ ተጠቁሟል። በሌላ ደረጃ ደግሞ ፖለቲካዊና ኢኮኖሚያዊ ይዘት ያላቸውን የግጭት አፈታትና አያያዝ ስልታችንንም በዚሁ መጠን ልናዘምንና ግጭቶችን ቀድመን የምንከላከልበት ሁኔታዎችንም ልንሰራባቸው ይገባል የሚል ጉዳዮችም አንስተዋል። እንግዲህ ከዚህ በተጨማሪ እንግዲህ የበዓሉ እንትን ከበዓል እንዴት ባለፈ ከመከበር ባለፈ ጉዳዩን የተሻለና አርብቶ አደሩ ክፍል ልምድ የሚለዋውጥበት እንዲሆን የዛሬ ጉዳዮች አርብቶ አደሩ እንደዚህ በአንድ ቀን ተገናኝቶ እንትን የሚለው ብቻ ሳይሆን በተለያየ ጊዜ ልምድ ልውውጥ ማድረግ ያለበት ነው። እዚህ አጠገቤ እንግዲህ በሰላም ሚኒስቴር ስር የጥናትና የሪሶርስ ሞቢላይዜሽን ጀነራል ዳይሬክተር የሆኑት አቶ ሻንቆ ደለለኝ አጠገቤ ይገኛሉ። አመሰግናለሁ። እንግዲህ እነዚህ ባህሎች ከበዓልነት ባለፈ ለፖሊሲና ለስትራቴጂዎች እምቅ የሆኑ ግብአትን የሚያስገኙ ናቸው። የዛሬውን በዓል እንዴት ማየት ምን ማለት እንችላለን? ስለ ዛሬው በዓል ለፖሊሲ ግብአትና ስትራቴጂ ከመሆን አንጻር አመሰግናለሁ። እንደተባለው በዓሉ ያው ባለፉት 17 በዓል ጊዜዎች ሲከበር በየጊዜው እየዳበረና እያደገ የመጣ በዓል ነው። አንዱ ትልቁ የበዓሉ ፋይዳ አርብቶ አደሮቹ እርስ በርስ ተገናኝተው የራሳቸውን ልምዶች የሚለዋወጡበት ነው። ሁለተኛውና ትልቁ ፋይዳ ስኬታማ የሆኑ አርብቶ አደሮች የሚሸለሙበት እውቅና የሚያገኙበት ነው። እነዚህ ሁለቱን ነገሮች ስታያቸው እውቅና የሚሰጠው በስራ ነው። ትልልቅ ስራ የሰሩ አርብቶ አደሮች ትልልቅ ስራ የሰሩ ተቋማት ናቸው እውቅና የሰጣቸው። እነዚህ ተቋማት የሰሯቸው ስራዎች በምርጥ ተሞክሮ ተወስደው ለፖሊሲም ለስትራቴጂም ግብአት የሚሆኑበት፣ ለአፈጻጸም ጉድለቶቻችንን የምናረምበት፣ ምርጥ ተሞክሮችም የሚቀመሩበት ነው የሚሆነው። ሁለተኛው የመስክ ጉብኝቶች ናቸው። አርብቶ አደሮቹ ከተለያዩ ሀገሪቱ አካባቢ መጥተው ከትላንት ወዲያ በደቡብ ኦሞ ዳሰነች ወረዳ ላይ ተገኝተው ጉብኝት አድርገዋል። እዛ አካባቢ ያሉ ጸጋዎችን በጋራ ሼር አድርገዋል። ተሞክሮቹን ተካፍለዋል። እነዚህ በየክልሎቻቸው ሄዶ ለሚፈጽሙ ስራ ትልቅ ግብዓት ነው የሚሆነው። እዛው ያለ በእድገት በሂደት ደግሞ አገራዊ ፖሊሲዎችን አርብቶ አደር አካባቢ ለምናስባቸው የፖሊሲ የስትራቴጂ ስራዎች ሪል መሬት ላይ ያለን እውነት ይዞ የሚመጣ ግብዓት ነው የሚሆነው እና የበዓሉ ፋይዳ ከበዓልነት ከሰሬሞኒ የዘለለ ትልልቅ የሆኑ አገራዊ ጉዳዮች፣ የሰላም፣ የልማት፣ የዲሞክራሲ ጉዳዮች የሚመከሩበት፣ ከሁሉም በላይ ደግሞ አርብቶ አደሮቹ ራሳቸው አሁን ከዚህ በዓል ማጠቃለያ በኋላ ከክብር እንግዳው ጋር ፊት ለፊት የተወያዩ ነው ያሉት እና በየአካባቢዎቻቸው የሚነሱ ጉዳዮች ሆል ቢሮክራሲውን ዘለውት ከሀገሪቱ የመጨረሻ መሪዎች ጋር ቁጭ ብለው ፊት ለፊት ጥያቄያቸውን እያነሱ የአፈጻጸም ጉድለቶችን እያነሱ ስኬታማ ነገሮችን እያወደሱ ያሉበት ሰዓት ነው። እነዚህ ሲደመሩ በአርብቶ አደሩ አካባቢ የያዝናቸውን የልማት፣ የሰላም፣ የዲሞክራሲ ስራዎች ሼርድ በሆነ እና ሪል መሬት ላይ ያለ እውነትን ወደ ላይ አምጥቶ ግብአት በሚያደርግ መንገድ ስለሚሰራ ለፖሊሲም ለስትራቴጂም ላፈጸም ትልቅ ግብአት ነው ብዬ አምናለሁ። በጣም አመሰግናለሁ። እንግዲህ ከዚህ በተለየ ዋና በጣም መሰረታዊ ነገር ተብሎ የተወሰደው በአርብቶ አደሩ አካባቢ የልማት ፕሮጀክቶች በሚታሰቡበት ሰዓት ዋናው የአርብቶ አደሩ አካባቢ ያለው ሰላምና ፒስ ኤንድ ሴኩሪቲ የተባለውን ማስጠበቅና በአርብቶ አደሩ መካከል ያለውን ግንኙነት የተሻለ ማድረግ ለየትኛውም ልማት ፕሮጀክቶች መሳለጥና መሳካት የመጀመሪያው መሰረት እንደሆነ በአንክሮ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አስቀምጠዋል። አመሰግናለሁ። አመሰግናለሁ። ከወሰድ ላደረስከው መረጃ